ሰላም ጤና ይስጥልን ውዲዮ ቴሌቪዥን ተመልካቾቻችን የተከታተላቸው ያለች ቴሌቪዥን ነው የሳቱ መርጆች ዘን ላችሁ ቀርበናል በቅድሚ አማርተ ዜናዎች አንጋፋው ዘማሪ መጋቢ ሸ ዳምጤ በሮም የኢትዮጵያ ንጌሌት ቤተክርስቲያን ዋና መጋቢ የሆነ መሾማቸው ተገለጸ ከሀገራዊ ጉዳዮች የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በምክትል ከንቲባ ማድረግ በከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ከሆኑት ዶክተር ጀማሉ ጀንበሩ ጋር ተወያዩ ከውጭ የመጽሐፍ ቅዱስ ጥቅስን ውርጃ በሚካሄድበት ክሊኒክ አቅራቢያ ይዘ የተገኘ አዛውንት ለፍርድ ሊዳረጉ ነው ከመርጃዎች ጋር ከእናንት ጋር ምቆዩን የአማኒል ሊብሶን እኛ አብራችሁ ቆዩ የኢትዮጵያ እንግሊዝ ቤተክርስቲያን መካን ውስጥ ለ35 አገልጋዮች የቅስና ሹመት መስጠቷን አስታውቃለች ከ 6ሺህ በላይ ለሆኑ ምዕመናን አገልግሎት በመስጠት ላይ በሚገኘው የአዶላ ገናሌ ሲኖዶስ ለቃሉና ቅዱሳት ሚስጥራት አገልግሎት 35 አገልጋዮች የቅስና ሹመትን ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዩናስ ሲገዙ ተቀብለዋል አገልጋዮቹም ለዚህ አገልግሎት የሚያዘጋጃቸውን የነገረ መለኮት ትምህርት በተለያዩ ደረጃዎች ያጠናቀቁ ሲሆን በሚያገለግሉባቸው ማህበራዊ ምዕመናን መልካም የአገልግሎት ፍሬ የታየባቸው ናቸው ለዚህም አገልግሎት ዝግጅት ይረዳ ዘንድ የቤተ ክርስቲያኒቱ ምክትል ፕሬዚዳንት ቄስ ዶክተር ታሪኩ ቶሎሳ ለሶስት ተከታታይ ቀናት ቀድመ ስምሪት ስልጠና ሰጥተዋል ሆኖም በከፍተኛ ፍጥነት እያደገ ላለው ተጨማሪ የቄሶችና አገልጋዮች ቁጥር አሁንም የሚያስፈልግ በመሆኑ እና ለምእመናኑ ለንተና አገልግሎት መስጠት ያስችል ዘንድ በተለያዩ የቤተ ክርስቲያኒቱ ሴሚናሪዎችና የትምህርት ተቋማት ብጉ አገልጋዮችን የማፍራት ስራ ትኩረት ተሰጥቶበት እየተሰራበት መሆኑን የሲኖዶሱ ፕሬዚዳንት ቄስ ጌሎ ጎሎልቻ ገልጸዋል በለቱን ኦሮምኛ ቋንቋ የጉጂ አነጋገር ዘ የተዘጋጀው የቅዳሴ መጽሐፍ ለመጀመሪያ ጊዜ አገልግሎት ተሰጡበታል ምዕመናንም ስለ ቅዳሴ መጽሐፉ እግዚአብሔርን አመስግነዋል መረጃው የኢትዮጵያ እንግሊዝ ቤተክርስቲያን መካን ሱስ ነው አንጋፋው ዘማሪ መጋቢሷ ዳምጤ በሮም የኢትዮጵያ ዮንጌሌት ቤተ ክርስቲያን ዋና መጋቢ ሆኖ መሾማቸው ተገለጸ ባልደረባቸውን ጽጌ ይረዳ ለሞ ተጨማሪ አላት የኢትዮጵያ ወንጌላ ማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የክብር እንግዳ ሆነው በተገኙበት ኦክቶበር 1 2023 በተካሄደው የሹመት መርሃ ግብር ላይ የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል በሹመት ስነስርዓቱ ላይ ቄስ ደረጀ ጀንበሩ የእግዚአብሔርን ቃል መልእክት ያቀረቡ ሲሆን በመቀጠልም ለሚቀጥሉት ዘመናት በሮም የኢትዮጵያ ወንጌላዊት ቤተክርስቲያን ዋና መጋቢ ሆነው ለሚያገለግሉት ለዘማሪ መጋቢ ሸዋየ ዳምጤ በቤተክርስቲያን መሪዎች በሹመ ስነስርዓት ጸሎት ተደርጎላቸዋል ዘማሪ መጋቢ ሸዋዬ ዳምጤ በቀሩ ዘመናቸው በተሰጣቸው ኃላፊነት በታማኝነትና በትጋት የእግዚአብሔርን ፈቃድ ለማገልገል የጌታ ጸጋ እንደሚረዳቸው ገልጸው እግዚአብሔር ስለሰጣቸው እድል ጌታን ባርከዋል ዘማሪ መጋቢ ሸዋዬ ዳምጤ በኢትዮጵያ ወንጌላውያን የዝማሬ ታሪክ ውስጥ ስማቸው በጉል ከሚጠቀሱት ቀዳሚና የእግዚአብሔርን ህዝብ የሚባርኩ ዝማሪዎችን ካቀረቡ አንጋፋ ዘማሪያን ውስጥ እንደሚመደቡ ይታወቃል መረጃው በሮም የኢትዮጵያ ወንጌላዊ ቤተክርስቲያን ነው የአዲስ አበባ ማኒል ልብረት ቤተ ክርስቲያን ውር ጥቅምት 4 ቀን 2016 ዓ ም የደም ልገሳ መራ ግብር አከናወነች ባልደረባችን ለምለም ተክሉ ተጨማሪ አላት መራ ግብሩን ለተለመደው የቤተ ክርስቲያኗ ወጣቶች እንዳዘጋጁት ነው የተገለጸው በዚህ ዙር በተካሄደው ልገሳ 8 ዩኒት ደም ማግኘት ተችሏል ቤተ ክርስቲያኗም ይህን ልገሳ ያስተባበሩትን ወጣቶችና በልገሳው የተሳተፉትን ሁሉ እግዚአብሔር ይባርካቸው ብላለች መረጃው የአዲስ አበባ ማንል ህብረት ቤተ ክርስቲያን ነው ወደ አገራዊ ጉዳይ ስናልፍ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢት ታምራት አበጋዝ በምክትል ከንቲባ ማዕረግ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ከሆኑት ዶክተር ጀማሉ ጀንበሩ ጋር ተወያዩ መሪዎቹ የመካነ መቃብር ዘላቂ ማረፊያን የማስዋብና በአግባቡ ለታለመለት ዓላማ ከመጠቀም አንጻር ሊከናወኑ ስለሚገባቸው ጉዳዮች በጉባኤው ጽፈት ቤት መክረዋል በመዲናችን አዲስ አበባ የሚገኝ የተወሰኑ የመካነ መቃብር ወይም ዘላቂ ማረፊያዎች ከታለምላቸው ዓላማ ውጭ እየዋሉ የሚሆኑ ሲሆን ይህንን ለመቅረፍ ሁለቱ ተቋማት በቀጣይ ተጨማሪ ምክክሎችን በማድረግ ና ከሚመለከታቸው አካላት ጋር ውይይት በማድረግ ለመፍታት እንደሚሰሩ ተወያይተዋል በአዲስ አበባ በሃይማኖት ተቋማት በሌሎች ባለድርሻ አካላት ስር 7 የመካና መቃብር ስፍራዎች ተመዝግበው ይገኛሉ መረጃው የአዲስ አበባ ሃይማኖት ተቋማት ጉባኤ ነው ሌጲስ ኢኮቱሪዝም መንደር በአለም ድንቅ የቱሪዝም መንደርነት የእውቅና ሽልማት አገኘ ባልደረባችን ጽጌሬዳ ተጨማሪ አላት በኢትዮጵያ ማዕከላዊ ስምጥ ሸለቆ ውስጥ የሚገኘው የሌጲስ ኢኮ ቱሪዝም መንደር በአስደናቂ እይታዎች ፏፏቴ አዋፋትና የዱር እንስሳት በውስጡ የያዘ የሌጲስ ኢኮ ቱሪዝም መንደር ከቀርከሃ በሚሰሩ የእደ ጥበብ ውጤቶች በስፋት የሚታወቅ ሲሆን በአለም ድንቅ የቱሪዝም መንደርነት በተባበሩት መንግስታት የአለም ቱሪዝም ድርጅት እውቅና ሽልማት ተሰጥቶታል የቱሪዝም ሚኒስትር ዲኤታ ስለሺ ግርማ ሌጲስ ኢኮ ቱሪዝም መንደር ኢትዮጵያ ለውድድር ካቀረበቻቸው ሰባት የቱሪዝም መንደሮች መካከል አንዱ መሆኑን ተናግረው መንደሩ በአካባቢው ያለው ድብቅ ደን በርካታ እጽዋትና እንስሳቶች ድንቅ ፏፏቴ በመካከለኛው ስምጥ ሸለቆ የሚገኝ መሆኑን እንዲሁም የተፈጥሮ ጥበቃ ስራና በእደ ጥበብ ስራዎች ጠንካራ የማህበረሰብ ክፍሎች ያሉት መሆኑን ተመራጭ እንዳደረገውም አንስተዋል የቱሪዝም መስህቦች እንዲለዩ እንዲለሙ በአለም እንዲተዋወቁና በስፍራው ያሉ አገልግሎት ሰጪ ተቋማትም እንዲመሰረቱና ለጎብኚዎች ምቹ አገልግሎት እንዲሰጡ እየተሰራ መሆኑን ጠቁመዋል ኢትዮጵያ ከዚህ ቀደም በዓለም ድንቅ መንደርነት በጮቄ ተራራ እና የወንጂ ኢኮ መንደር ማስመዝገቧን የሚታወስ ሲሆን ኤፒስ ኢኮቱሪዝም መንደር ከአርሲ ነገሌ ከተማ በስተ ምስራቅ 18 ኪሎ ሜትር ርቀት ላይ የምትገኝ መንደር ናት መረጃውን ከኤፍቢሲ ያገኘ ነው የኢትዮጵያ አየር መንገድ የኤሮስፔስ ቴክኖሎጂ ማምረቻ ኢንዱስትሪ በሀገር ውስጥ ለማበልጸግ እየሰራ መሆኑን ገለጸ ባልደረባችን ጽጌ ለሙ ተጨማሪ አላት የአየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው የተለያዩ የአውሮፕላን አካል መለዋወጫዎችን በሀገር ውስጥ በስፋት ለማምረት ዝግጅት እየተደረገ መሆኑን ጠቁመው የአውሮፕላን የውስጥ አካል በሀገር ውስጥ በስፋት ለማምረት እንቅስቃሴ መጀመሩን አንስተዋል ይህም ለኢትዮጵያ ኤሮስፔስ የማምረቻ ኢንዱስትሪ ዘርፍ መጎልበት ከፍተኛ ሚና እንደሚኖረው ሲያመላክቱ የአውሮፕላን የውስጥ አካል መለዋወጫዎች በሀገር ውስጥ መመረቱ የውጭ ምንዛሬን ለማስቀረት የስራ እድል ለመፍጠር በቴክኖሎጂ ሽግግር ለማምጣት እንደሚያስችልም ገልጸዋል የኢትዮጵያ አየር መንገድ ግሩፕ በቂሊንጦ ኢንዱስትሪ ፓርክ የአውሮፕላን የውስጥ አካላትን ማምረት የሚያስችለውን ስምምነት በነሐሴ 2015 ዓ ም ላይ ከኢትዮጵያ የኢንቨስትመንት ኮሚሽን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር መፈራረሙ ይታወሳል የኤሮስፔስ ምህንድስና ዘርፍ የአውሮፕላን የጠፈር መንኮራኩር እንዲሁም ከእነዚህ ጋር ተጓዳኝ የሆኑ ስርዓቶችና መሳሪያዎችን ንድፍ ፈጠራ ማምረትና ፍተሻ ላይ የሚያተኩር ምህንድስና ዘርፍ ነው መረጃው ከኤፍቢሲ ያገኘ ነው ተመልካቾቻችን መረጃዎቻችን ተቀጠሉ ናቸው አሁም ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን የመጽሐፍ ቅዱስ ጥቅስን ውርጃ በሚኬርበት ክሊኒክ አቅራቢያ ይዞ የተገኙ አዛውንት ለፍርድ ሊዳረጉ ነው የሰበሉት ዓመት አዛውንት የሆኑትና በክርስቲያን ሌጋል ሴንተር ሴልሲ የተደገፈው የሚገኙት ስቴፈን ግሪን ናቸው በምዕራብ ለምደን በሚገኘው ና ኤስ የስነት ዋልዶ ምርጫ በሚመራው ክሊኒክ አቅራቢያ ባለግድ ቦታ መስምር ዳዊት ምራፍ 139 ቁጥር 13 ና ቤቷን ተኩላሊቴ እንፈጥራል ና በእናቴ ሞድ ሰውረኛል የሚለውን ጥቅስ በሴሌዳ ላይ ይዘው በመገኘታቸው የተከሰሱት ይህ በኤሊንግ የሚገኘው ይህ ክሊኒክ በአገሪቱ ለመጀመሪያ ጊዜ ጥበቃ ከተደረገላቸው ክሊኒኮች መካከል አንዱ ሲሆን ስቴፈን ግሪን በተገኙበት ቦታ ማለትም ከክሊኒኩ አቅራቢያ መጸለይም ሆነ ውርጃ መቃወም የተከለከለ ነው የኢሊንግ ምክር ቤት በፍረንጆቹ የካቲት በጸረ ማህበራዊ ባህርያት ህግ መሰረት እርምጃ ለመውሰድ የወሰነ ሲሆን ማክሰኞ ቀን ለስድስት ወራት እንዲታሰሩ እንዲሁም አንድ ሺህ ፓውንድ እንዲከፍሉ ተፈርዶባቸዋል የክርስቲያን ድምፅ የተሰኘውን አነስተኛ ቡድን መሪ የሆኑት አቶ ግሪን በበኩላቸው የምክር ቤቱን ውሳኔ ሰማ በጣም ድንግጫሉ ይህ በመጽሐፍ ቅዱስና ሀሳብን በነፃነት የመግለጽ መብት ላይ እየደረሰ ያለ ጥቃት ነው ነው ብዬ ነው መለከተው ብለዋል ጨምረውም ትልቅ መራ አደጋ ሊወድቋል ከመዝሙር ወዳዊት ምዕራፍ 139 ላይ የተወሰደን ጥቅስ መያዝ በለንደን ጎዳና ካልቻልን ማናችንም ነፃንን ማለት አንችልም ሲሉም ተደምጠዋል የክርስቲያን ሌጋል ሴንተር ዋና ስራ አስፈጻሚ የሆኑት አንድሪያ ዊሊያንስ በበኩላቸው ለእንደዚህ አይነት የውርጃ ማዕከላት የሚደረግ ጥበቃ በውርጃ የሚደርስን ማንኛውም አይነት ተቃውሞ እንደ ወንጀል ለመቁጠር እንዲሁም ስለ ውርጃ የሚደረግ ጸሎትና ውይይት በፍጹም የተከለከለበት አካባቢ ለመፍጠር የታለመ ነው ብለዋል በአንድሪያ ገለጻ መሰረት እንደ ኤሮያን አጣጠር በ1967 ዓ ም ውርጃ ህጋዊ ከሆነ ጀምሮ በብሪታንያ እስካሁን ከአስር ሚሊዮን በላይ ውርጃዎች የተካሄዱ ሲሆን ይህም ማለት የስኮትላንድን ህዝብ ሁለት እጥፍ እንዲሁም በለንደን ከተማ ከሚኖሩ አጠቃላይ ነዋሪዎች ቁጥር ይበልጣል ምናልባት ውርጃ ህጋዊ ባይሆን ኖሮ ሚሊዮኖች በይሳት በሕይወት የሚኖሩ ነበር ስለሚሞቱት መማለድ በሚገባ እንስሳት እየነገርንባቸው ነው ውርጃ ሊከናወንባቸው የሚችሉባቸውን መንገዶች ውጤታማ በማድረግ ተቃውሞዎችን ለማፈን እየተሞከረ ነው ያሉት አንድሪያ በተፈጠረው ነገር ፍትህን ስለሚሹ ከአቶ ግሪን ጋር እንቆማለን ብለዋል መረጃውን ከክርስቲያን ቱዲ ያገኘ ነው የጋና ፖለቲከኞች እንዲሁም ክርስቲያን መሪዎች በጥንቆላ ዙሪያ የሚነሱ ክሶችን አገዱ በምዕራብ አፍሪካ በመቶዎች የሚቆጠሩ ሴቶች በጠንቋይነት ፍረጃ ወደ ጠንቋይ መጠለያ እንዲገለሉ ሲደረግ አንዳንዶች ከዛም ሚከፋ ይደርስባቸዋል በባለፈው የፈረንጆቹ መስከረም የመጨረሻ ሳምንት የ ዓመት አዛውንት በቤታቸው በወጣት ዘመዳቸው እንደተገደሉ የሚናገሩ ዜናዎች ከወደ ጋና ተሰምተው ነበር የአዛውንቱ አባል ወንድም በጥንቆላ ከመጠርጠሯ በስተቀር ምንም የማቀው ነገር የለም ሲል ለሲቲ ኒውስሩን መግለጹን ጀምር ታዲያ ዜና የተሰማው ክርስቲያን መሪዎች እንዲሁም የጋና መንግስት በዚህ ሰበብ ጥቃት ለሚደርስባቸው ሰዎች በተለይም ሴት አዛውንቶች ጥበቃ ለማድረግ እንቅስቃሴ በማድረግ ላይ በነበሩበት ጊዜ ላይ ነበር እንደ ኤሮያን አጣጠር በ2010 የወንጌል ማኞች መጋቢን ጨምሮ አምስት ወንዶች በጠንቋይነት የተጠረጠሩ አንዲት አዛውንትን በሳት ማቃጠላቸው ይታወሳል። በሁለት ሻያ በተመሳሳይ ምክንያት በሰቅላቴ ሲወጥ ተፍቷል ለዚህም ምላሽ ነው ፔንቴኮስታል ኤንድ ካራዝማቲክ ካውንስል ጂፒሲሲ ካጋነንት ጋንድ ላይ ሰራሉ በሚል በማህበረሰቡ የተገለሉ ከ2000 በላይ ባልቴቶችን ለመጠበቅ አዲስ ህግ እንዲወጣ የጠየቀው በዚህም ምክንያት በያዝነው ዓመት የጋና ፓርላማ ባንድ ድምጽ ሁሉንም ከጥንቆላ ጋር የተያዙ ክሶች እንደ ወንጀል ለመውሰድ አዲስ ህግ አጽድቀዋል አዲስ በወጣው ህግ መሰረት ማንም ጋናዊ አንድን ሰው በጥንቆላ ምክንያት ቢከስ የአምስት ዓመት እስር እንዲሁም ለከሰሰው ሰው የካሳ ክፍያ እንዲከፍል ያስገድዳል ይህን ግ ለፓርላማው ያቀረበው ባደገበት ማህበረሰብ በእሱ አመለካከት እያይምሮ መም ያለባቸው ሰዎች በጠንቋይነት ተጠርጥረው ሲደበደቡና ጥቃት ሲደርስባቸው አስተዋሉ ፍራንሲስ ዣቪር ሶሶ ሲሆን ህጉ እንደሚጸድቅ እርግጠኛ ስላልነበርኩ ለሰዎች ሰዎች መደወል ነበረብኝ ይህን ግ ማጽደቅ በአጋነንታ ያለም ላይ ግን ተጠቅሞ ወረራ እንደማካሄድ ስለሆነ የጸሎት ጣልቃ ይጠይቃል ብለዋል ሳኔህ ኢንስቲትዩት ፕሬዝዳንቱንና ዋና ዋና የመንግስት ባለስልጣናት ክሶቹን ህገወጥ ለማድረግ እንዲሁም በአገሪቱ ሰመናዊ አካባቢ ያሉትን የጠንቋይ መጠለያዎች ለማፍረስ ለዛውንቶቹ ደህነት የጠበቀ ቤቶች ለመፍጠር እንዲሁም ለተጎጆዎች የእርዳታ ገንዘብ ለመስጠት አስፈርመዋል ሆኖም ይህ ውሳኔ ከአንዳንድ ክርስቲያኖች ተቃውሞ ሳይገጥሞ አልቀረም 71 በመቶ ጋናውያን ክርስቲያን ናቸው ተብሎ የሚገመት ሲሆን ከዚም አንድ ሶስተኞቹ ጴንጤቆስጦያን እንደሆኑ ይታመናል መረጃው የክርስቲያኒቲ ቱደይ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች መካከል ወደ መጨረሻ የምናልፍ ይሆናል ናይጄሪያ ውስጥ የሞተ ራስ ቅል ከመቃብር ስፍራ ቆፍሮ በማውጣት ወንጀል የተከሰሱ አምስት ሰዎች የ12 ዓመት ስር ተፈረደባቸው ናይጄሪያ ውስጥ የሞተ ሳውን የራስ ቅል ከመቃብር ስፍራ ቆፍረው በማውጣት ወንጀል የተከሰሱ አምስት ሰዎች የ ሁለት ዓመት ስር ተፈረደባቸው ሀብታም ለሚያደርጋቸው የአምልኮ ስርዓት ማስፈጸሚያ አስፈላጊ ነው በሚል ወደ ጠንቋይ ለመውሰድ ሲሉ የራስ ቅሉን ከተቀበረበት ስፍራ በማውጣት ሊወስዱ ታስበው ነበር ተብሏል ግለሰቦቹ ሁሉም ወንዶች ሲሆኑ የራስ ቅሉም በቀረጢት ይዘው በቁጥጥር ስር ከዋሉ በኋላ ጥፋተኛ መሆናቸውን አምነዋል አቃቢ ህግ ለፍርድ ቤቱ እንዳስረዳው ከሆነ ግለሰቦቹ ከሶስት ዓመት በፊት በሰሜን ማዕከላዊ ናይጄሪያ ግዛት በሚገኝ የሙስሊም መቃብር ስፍራ የተቀበረ አስክሬንን ቆፍረው የራስ ቅልን ወስደዋል ጠንቋዩ ከወንጀል ድርጊት የተገኘን ሀብት እንደሚከፈሉ ለሁሉም ቃል በመግባት የራስ ቅል እንዲፈልጉ ነግሯቸዋል ሲል አቃቢ ህጉን ጠቅሶ ዴሊ ፓንች የተባለው የአገሪቱ ጋዜጣ ዘግቧል ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር የቆየት ኒያማኔል ሌቢሶ ከመለው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገብላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክምሞች ካሉ ከታች ባለው የስልክ ቁጥር አድራሻችን አጭር የጽሁፍ መልክት ብትልኩ ዋሊያን ብትደውሉልን የሚደርሰን ይሆናል ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ